እንዴት ናችሁ? ውድ የሬቡን ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? በባለፈው ቪዲዮ እንደመጀመሪያ ያክል ፕሮፖዚሽናል ሎጂክ ምን እንደሆነ ዲፊኒሽኑን አይተን ነበር። እንዲሁም ደግሞ ሎጂካል ኮኔክቲቭስ የሚባሉት ነገሮችን አይተን ነበር። የነሱ ትሩዝ ቫልዩም እንዴት እንደሚወጣ አንዳንድ ነገሮችን አንዳንድ ኮንሰፕቶችን እዛው ላይ አውርተን ነበር። ዛሬ ደግሞ ኮምፓውንድ ኦር ኮምፕሌክስ ፕሮፖዚሽን ምንለውን እናያለን። እንዲሁም ደግሞ አንዳንድ ኤግዛምፕሎችን ሰርተን እናልፋለን። ወደ ዛሬው ሪሰርችን ስንገባ ኮምፓውንድ ኦር ኮምፕሌክስ ፕሮፖዚሽን ማለት ምንድነው የሚለውን ያን ቀን ያየናቸው ሎጂካል ኮኔክቲቮች አሉ። እንዲሁም ደግሞ ፕሮፖዚሽን ማለት ምን እንደሆነ ያን ቀን እንደዚሁም ደግሞ ዲፋይን አድርገን ነበር። ፕሮፖዚሽን ማለት የትኛውም አይነት ሴንተንስ ሊሆን ይችላል። እውነት ወይም ሐሰት ማለት የምንችለው አይነት ሴንተንስ ፕሮፖዚሽን እንደሆነ ተምረን ነበር ያን ቀን። ስለዚህ ዛሬ ደግሞ ፕሮፖዚሽን ኮምፓውንድ የሚሆነው ወይም ኮምፓውንድ ፕሮፖዚሽን ምንድነው የሚለውን እናያለን። ኮምፓውንድ ፕሮፖዚሽን የሚባለው በጣም ቀላል ነገር ነው። የተለያዩ አይነት ፕሮፖዚሽኖች ሁለት ወይም ከሁለት በላይ የሆኑ ፕሮፖዚሽኖች አንድ ላይ በሎጂካል ኮኔክቲቭ ሲገናኙ ኮምፓውንድ ኦር ኮምፕሌክስ ፕሮፖዚሽንን ይፈጥራሉ ማለት ነው። እሺ እንደዛ ከሆነ ፒ የሚባል ፕሮፖዚሽን አለ፣ ኪው የሚባል ፕሮፖዚሽን አለ ብንል አሁን ለምሳሌ ፒ የሚባል አንድ ፕሮፖዚሽን አለ፣ ኪው የሚባል ሌላ ፕሮፖዚሽን አለ፣ አር የሚባል ሌላ ፕሮፖዚሽን አለ ብንል እነኚህ አንድ ላይ በሎጂካል ኮኔክቲቭ ሲገናኙ ለምሳሌ ፒ እና ኪው ማለት ሁለት ነው። ሁለቶቹ በአንድ ሎጂካል ኮኔክቲቭ በኦር ቢገናኙ፣ በኔጌሽን ቢገናኙ፣ በኢምፕሊኬሽን ቢገናኙ፣ በባይ ኢምፕሊኬሽን እንዲሁም ደግሞ ፒ ኪው አር ሶስቶቹ አንድ ላይ በተለያዩ ኮኔክቲቮች አንድ ላይ ቢገናኙ ኮምፓውንድ ኦር ኮምፕሌክስ ፕሮፖዚሽን ይፈጥራሉ ማለት ነው። እዚህ ጋር ያን ቀንም ለመዳሰስ እንደወደድነውና እንዳየነው ዛሬም ሞር ፎከስ የምናደርገው ትሩዝ ቴብል የሚባል ነገር አለ። ትሩዝ ቴብል ሎጂክ ስለ ሎጂክ ስለ ፕሮፖዚሽን እዚህ ላይ የምንማር ከሆነ ሜይንሊ ፎከስ የምናደርግበት ነገር ነው። እስከ መጨረሻው ድረስ የሚቀጥል ነገር ስለሆነ እነሱን መርሳት የለብንም ማለት ነው። ስለዚህ ትሩዝ ቴብል የሚባለው ምንድነው? አጠቃላይ ፖሲብል ትሩዝ ቫልዩስ የሚባሉት የፕሮፖዚሽኑ ቶታል ፖሲብል ትሩዝ ቫልዩስ የሚባሉት አጠቃላይ የሚወጡበት አንድ ላይ ሊስትድ አውት የሚሆኑበት ቴብል ማለት ነው። ስለዚህ ይሄን ቴብል እንዴት ነው የምናወጣው? ህግ አለ። ለምሳሌ ሶስት ፕሮፖዚሽኖች ከሆኑ to the power of n የሚለውን ይሄን ህግ እንጠቀመዋለን ማለት ነው። ሁለት ፕሮፖዚሽን ካለ ለምሳሌ ፒ እና ኪው የሚባሉ ሁለት ፕሮፖዚሽኖች ካሉ to the power of n ማለት n የምትባለው the number of proposition ማለት ነው። ስለዚህ to the power of 2 ይሆናል። ስለዚህ ስንት ነው ማለት ነው? to the power of 2 4። ስለዚህ 4 possible truth values አሉ ማለት ነው። እንዲሁም ደግሞ 3 ከሆኑ ደግሞ to the power of n ስለሆነ 3 ፕሮፖዚሽኖች ከሆኑ p q r ለምሳሌ ከሆኑ to the power of 3 ያ ማለት 8 ይሆናል ማለት ነው። ስለዚህ 8 possible truth values አሉት ለዛ ለኮምፓውንድ ኦር ኮምፕሌክስ ፕሮፖዚሽን ማለት ነው። ስለዚህ ስለ ትሩዝ ቫልዩዎች በደንብ ማወቅ አለባችሁ። እንዲሁም ደግሞ እንዴት እንደምናወጣ መጨረሻ አካባቢ ኤግዛምፕሉ ጋር እናያለን ማለት ነው። እሺ ሌላ ነገር አንዱ ኮንሰፕት እዚህ ላይ ተናግሬ ማልፈው ነገርና ኮምፓውንድ እና ኮምፕሌክስ ፕሮፖዚሽን ላይ በደንብ ትልቅ ሚና የሚጫወቱ ነገሮች ምንድናቸው? እነኚህ ኮኔክቲቮች አሉ። ልክ በማት ቦዲ ማስ ብለን እንደምንሰራው ለምሳሌ አዲሽን፣ ሳብስትራክሽን፣ ማልቲፕሊኬሽን፣ ዲቪዥን፣ ብራኬት ብኖር እነኚህ እንዴት አድርገን ሶልቭ እናደርጋለን? የቱ ነው የሚቀድመው የቱ ነው የሚከተለው እንደሚባለው ልክ ወደ ሎጂክ ስንመጣም በኮምፓውንድ ፕሮፖዚሽን ጊዜ የተለያዩ ኮኔክቲቮች አንድ ላይ ይሰጣሉ። ስለዚህ አንድ ላይ ከተሰጡ የቱ መቅደም አለበት የቱ ደግሞ ኋላ መሰራት አለበት የሚለውን ህጉን ማወቅ አለብን ማለት ነው። ስለዚህ አሁን ለምሳሌ ከነኚህ ሶስቱን አንድ ላይ ኮኔክት ባደርግ p and q implies r ብዬብል ይሄን እንዴት ነው ሶልቭ የምናደርገው? መጀመሪያ ላይ
q implies r የሚለውን ሶልቭ አድርገን እሱን ከጨረስን በኋላ ወደዚህ ከመጣን እና p and q የሚለውን ሶልቭ ካደረግን በኋላ ድጋሜ implies r ወደሚለው ብንሄድ እነኚህ ሁለቱ ሜቶዶች completely different ናቸውና ፋይናል ሪዛልታቸው different ይሆናል ማለት ነው። ስለዚህ እዚህ ጋር ማወቅ አለብን የቱ ይቀድማል የቱ ኋላ ይመጣል የሚለውን በደንብ ማወቅ አለብን። ስለዚህ ብዙ ጊዜ ኔጌሽን ከመጣ ኔጌሽን እዚህ ውስጥ ካለ ኔጌሽን ቀድሞ ይሰራል። ኔጌሽን ቀድሞ ይሰራል። እሱን ተከትሎ ደግሞ ኤንድ ካለ ኤንድ ወይም ኦር ካለ ኦር ይሰራል ማለት ነው። ቀድሞ እሱን ተከትሎ ማለት ኔጌሽንን ኤንድም ካለ ወይም ኦርም ካለ ሁለቶቹም ይሰራሉ ማለት ነው። ከዛ እነሱን ቀጥሎ ኢምፕሊኬሽን ይሰራል። ከዛ መጨረሻ ላይ ባይ ኢምፕሊኬሽን ይሰራል ማለት ነው። ስለዚህ ይሄን ደረጃዎችን እነኚህን ደረጃዎችን በደንብ ማወቅ አለብን። ምክንያቱም ኮምፓውንድ ኦር ኮምፕሌክስ ፕሮፖዚሽን የሚባለው በሎጂካል ኮኔክቲቮች በጣም የተወሳሰበ ስለሆነ ማለት ነው። ስለዚህ እነኚህን ነገሮችን በደንብ አድርገን መያዝ አለብን ወደ ስራው ስንገባ። እሺ ሌላው ነገር ደግሞ እዚህ ጋር ምነግራችሁ ሁለት ፕሮፖዚሽኖች ወይም ሁለት የተሰጡ ኮምፓውንድ ፕሮፖዚሽኖች ኢኩዊቫለንት ነው ወይስ አይደሉም የሚለውን ነገር ቼክ ምናደርግበት ኢኩዊቫለንሲ። እሺ ኢኩዊቫለንሲ ይባላል። ሁለት ፕሮፖዚሽኖች ሁለት ኮምፕሌክስ ኦር ኮምፓውንድ ፕሮፖዚሽን ኢኩዊቫለንት ናቸው ወይስ አይደሉም የሚለውን ቼክ ምናደርገው አለ። ለምሳሌ x የሚባል ፕሮፖዚሽን እና y የሚባል ኮምፓውንድ ፕሮፖዚሽን እነኚህ ሁለቶቹ ኢኩዊቫለንት ናቸው ምንለው መቼ ነው? if and only if በቃ መቼም የነሱ ትሩዝ ቫልያቸው በሁለቱም ፎርም የሚመጡ ትሩዝ ቫልያቸው the same ሲሆን ብቻ ነው። ለምሳሌ ለx የመጣ ትሩዝ ቫልዩ true false true ከሆነ ለy የሚመጣ ትሩዝ ቫልዩ ፋይናሊ የሚመጣው ትሩዝ ቫልዩ true false true መሆን አለበት። ይሄ ከዚህ ጋር the same ይሄ ከዚህ ጋር the same ይሄኛው ከዚህ ጋር the same እንዲሁም ይሄኛው ከዚህ ጋር the same ነው። ስለዚህ ትሩዝ ቫልያቸው the same ሲሆኑ ብቻ ነው ሁለቱ ኮምፓውንድ ኦር ኮምፕሌክስ ፕሮፖዚሽኖች ኢኩዊቫለንት መሆን የሚችሉት ማለት ነው። እሺ ከሱም በተጨማሪ የምናየው እና ወደ ኤግዛምፕሉ ከመግባታችን በፊት ማየት ያለብን ደግሞ ኮንቨርስ እና ኮንትራፖዚቲቭ የሚባሉ ኮንሰፕቶች አሉ። ኮንቨርስ እና ኮንትራፖዚቲቭ። እሺ እነኚህን ሁለቱን ኮንሰፕቶችን ደግሞ አሁን በደንብ እዚህ ላይ ፎከስ ማድረግ አለባችሁ። እነኚህ ሁለቱ ኮንሰፕቶች ምንድናቸው? ኮንቨርስ የሚባለው አሁን p implies q የሚለውን አንድ ሎጂካል ፕሮፖዚሽን ነን ቤዝ እና ብነግራችሁ p implies q ይሄ ኮምፓውንድ ፕሮፖዚሽን ቢሆን የዚህ ኮንቨርስ ምንድነው ሲባል እቺ ቦታ የተቀየረችው ናት ማለት ነው። ስለዚህ የዚህ ኮምፓውንድ ፕሮፖዚሽን ኮንቨርሱ ምንድነው? q ኮንቨርስ እና ኮንትራፖዚቲቭ ብለናል። ኮንትራፖዚቲቭ q ኮንቨርሱ q implies p የሚለው ነው። ኮንትራፖዚቲቭ የሚባለው ደግሞ የራሱ የዚህ ኔጌሽን ማለት ነው። የራሱ ኦፖዚት የኮንቨርሱ ኦፖዚት ማለት ነው። ስለዚህ ኔጌሽን ኦፍ q implies ኔጌሽን ኦፍ p ይሆናል ማለት ነው። ይሄ ኮንትራፖዚቲቭ ነው። ይሄኛው ደግሞ ኮንቨርስ ነው ማለት ነው። ኦሪጂናል የተሰጠን ይሄ ቢሆን p implies q የሚል ቢሆን ማለት ነው። ስለዚህ እነኚህን ከጥያቄዎች መሃል ያስገባን ጥሩ አድርገን እንሰራለን። ከኤክሰርሳይሳችሁ ለእናንተ ከተሰጠው ከኤክሰርሳይሳችሁ አንድ ከበድ የሚል አንድ ሁለት ጥያቄዎችን እንሰራለን። ትንሽ ከበድ ይላል ብዬ ያሰብኩት ከናንተው ከኤክሰርሳይሳችሁ አንደኛ ላይ ያለው ሲ ጥያቄም ትንሽ ወሰብሰብ ያለ ነው። ሲ እና ዲ ልስራላችሁ፣ ሌላው እናንተ ትሞክራላችሁ። እንዲሁም ይከብዳችሁ ከሆነ ደግሞ ኮሜንት ላይ ለኔ ሳጀስት አደርጋላችሁ፣ እሰራላችኋለሁ። ሰርቼ ቪዲዮን አስቀምጥላችኋለሁ ማለት ነው። እሺ የሲሆን ስናይ እንደዚህ ነው ያለው። p or q implies r and p
P implies Q or in the bracket Q implies R. ይሄን ይሰጥና ይሄ አንድ ኮምፓውንድ ፕሮፖዚሽን ነው። ይሄ ደግሞ ሁለተኛው ኮምፓውንድ ፕሮፖዚሽን ነው። ይሄን ከሰጠ በኋላ ምንድነው የሚጠይቀን? ይሄን ከሰጠን በኋላ ምንድነው የሚጠይቀን? for the statements P, Q and R use a truth table to show that each of the following pairs of statements are logically equivalent ይላል። ስለዚህ logically equivalent ናቸው ወይስ አይደሉም የሚለውን truth table ተጠቅመ ቼክ አድርግ የሚል ጥያቄ ነው ማለት ነው። ስለዚህ የነኚህ ስንት ናቸው? አጠቃላይ P, Q, R። ስለዚህ ሶስት ስቴትመንቶች አሉ። እነኚህ ሶስት ስቴትመንቶች በሎጂካል ኮኔክቲቭ ተገናኝቶ ኮምፓውንድ ኦር ኮምፕሌክስ ፕሮፖዚሽን ሆኖ አሉ። ስለዚህ እነኚህ ቼክ እናደርጋለን ማለት ነው። P አለ፣ Q አለ፣ R አለ። ስለዚህ ቀደም እንደተባባልነው ትሩዝ ቴብላቸውን እንዴት ነው የምናወጣው? መጀመሪያ ላይ to the power of n መሆን አለበት። ስለዚህ to the power of n ማለት number of statements ወይም number of proposition ማለት ነው። ስለዚህ P, Q, R ሶስት ናቸው። ስለዚህ to the power of 3 ስለዚህ 8 possible truth values መኖር አለባቸው። 8ቱን ለማምጣት ምንድነው የምናደርገው? 8 ከሆነ መጀመሪያ ላይ 8 ሲካፈል 2 4። ስለዚህ 4 ትሩ እና 4 ፎልስን መጀመሪያ ላይ እንጽፋለን። አሁን እዚህ ጋር በደንብ ተከታተሉኝ። ይሄን ማሰምረው በኋላ ትሩዝ ቴብሉን ስንሰራ አንዱ ከሌላው ጋር እየተገናኘ እንዳያስቸግረን ብዬ ነው። እሺ ስለዚህ 8 ሲካፈል 2 4። ስለዚህ 4 ትሩ እና 4 ፎልስ በመጀመሪያው ለፒ ይጻፋል። ትሩ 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 ፎልስ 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 ፎልስ። እንደዚህ ከጻፍኩኝ በኋላ ድጋሜ ሁለተኛው ጋር ስንመጣ ደግሞ ሁለት ትሩ ሁለት ፎልስ ሁለት ትሩ ሁለት ፎልስ እያልኩ እስከታች መጣለው። ትሩ ትሩ ፎልስ ፎልስ ትሩ ትሩ ፎልስ ፎልስ ያልኩኝ እስከታች መጣለው። ድጋሜ ደግሞ አር ላይ ስመጣ ትሩ ፎልስ ትሩ ፎልስ ትሩ ፎልስ እያልኩ መጣለው ማለት ነው። አንዳንዱ ትሩ ፎልስ ትሩ ፎልስ ትሩ ፎልስ ትሩ ፎልስ እያልኩኝ መጣለው ማለት ነው። ስለዚህ possible truth values እነኚህ ናቸው ማለት ነው። አንድ ላይ ሶስቶቹም አሉ ማለት ነው። ስለዚህ possible truth values የሚባሉት እነኚህ ናቸው። 1 2 3 4 5 6 7 8። ስለዚህ 3 ናቸው። ለሶስቶቹ 8 possible truth value አላቸው ማለት ነው። እዚህ ላይ እንዳለው ይሄን ፕሩፍ አድርገናል። እሺ ሁለተኛ ላይ ምንድነው? እዚህ ጋር P or Q አለ። እዚህ ጋር ደግሞ ምንድነው አለ? P implies Q አለ፣ Q implies R አለ። ሁለቶቹ ደግሞ በኤንድ ተገናኝተዋል ማለት ነው። ስለዚህ እነኚህን ቀደም ብለን እንሰራቸዋለን። P or Q መጀመሪያ ላይ ከሰራን የእያንዳንዱን ትሩዝ ቫሉን አጣርተን ስለምንሄድ እሱን ከሰራን ሁለተኛ ደግሞ P implies Q የሚለውን እንሰራለን። እዛ Q implies R የሚለውንም እንደዛው እንሰራለን። ከዛ በኋላ ፋይናሊ በፋይናል ኮኔክቲቮቹ ምክንያቱም እነዚህ እንደ ብራኬት ስለሆኑ በብራኬት ውስጥ ያሉትን ጨርሰን ነው ወደ ውጭ የምንወጣው ማለት ነው። ስለዚህ ከዛ ፋይናሊ ምንድነው የምንሰራው? P or Q implies R የሚለውን እንሰራለን። ድጋሜ P implies Q and Q implies R የሚለውን እነኚህን እንሰራቸዋለን ማለት ነው። እሺ ከዚህኛው ከመጀመሪያው ስንጀምር P or Q። ስለዚህ P or የኦር ህግ ምን ነበር? ፎልስ እና ፎልስ ሁለቶቹ በኦር ሲገናኙ ብቻ ነው ፎልስ መሆን የሚችለው። ስለዚህ በሌላ መንገድ ትሩ ነው የሚሆነው ማለት ነው። ስለዚህ P እና Q አሉ፣ ሁለቶቹን ብቻ ነው የምናየው። ትሩ ኦር ትሩ ነው የሚሆነው። ትሩ ኦር ትሩ አሁንም ትሩ ነው የሚሆነው። ትሩ ኦር ፎልስ ትሩ ነው የሚሆነው። ምክንያቱም ፎልስ እና ፎልስ ባሉበት ብቻ ነው ፎልስ መሆን የሚችለው በኦር ስለተገናኘ። ትሩ ኦር ፎልስ ትሩ ነው የሚሆነው። ፎልስ ኦር ትሩ ነው የሚሆነው። ፎልስ ኦር ትሩ አሁንም ትሩ ነው የሚሆነው። ከዛ ፎልስ ኦር ፎልስ እዚህ ጋር ተገናኙ ፎልስ። ከዛ ፎልስ ኦር ፎልስ ነው የሚሆነው። ኦኬ P implies Q የኢምፕሊኬሽን ህጉንም ባለፈው እንዳየነው
ፒ ትሩ ሆኖ ኪው ፎልስ ሲሆን ብቻ ነው ፎልስ መሆን የሚችለው። ከዛ ውጪ ባለው ሴም ነው የሚሆነው ማለት ነው። ፒ ኢምፕላይዝ ኪው ስለሆነ በኢምፕሊኬሽን ጊዜ ደግሞ መጀመሪያ ላይ ትሩ መጥቶ ሁለተኛ ላይ ፎልስ ከመጣና በኢምፕሊኬሽን ከተገናኘ ፎልስ ነው የሚሆነው። ከዛ ውጭ ያሉት ሁሉም ትሩ ነው የሚሆኑት። ስለዚህ አሁንም ፒ እና ኪው ነው። ስለዚህ የሁለቱም ቫልዩዎችን ነው የምናየው። ትሩ ኢምፕላይዝ ትሩ ትሩ ነው። ትሩ ኢምፕላይዝ ትሩ አሁንም ትሩ ነው። ትሩ ኢምፕላይዝ ፎልስ አለ እዚህ ጋር ፎልስ ኋላ ትሩ ሆኖ ቀጥሎ ፎልስ መጣ ማለት ነው። ስለዚህ ይሄ ፎልስ ነው የሚሆነው ማለት ነው። አሁንም ትሩ ኢምፕላይዝ ፎልስ ሆነ ፎልስ ነው የሚሆነው በኢምፕሊኬሽን ስለሆነ ማለት ነው። ስለዚህ ፎልስ ኢምፕላይዝ ትሩ ትሩ ፎልስ ኢምፕላይዝ ትሩ ትሩ ፎልስ ኢምፕላይዝ ፎልስም ትሩ ፎልስ ኢምፕላይዝ ፎልስ ትሩ ነው የሚሆነው። ኦኬ እንደዚህ ከሰራ አሁን ደግሞ ኪው ኢምፕላይዝ አር ነው የሚለው። ኪው ኢምፕላይዝ አር ይሄ እያንዳንዱን እነኚህ ሊስት ስላደረግን አሁን በጣም ቀላል ነው። እነኛን ህጎችን የቅድሙን ህጎችን ካወቅን ማለት ነው። ኪው ኢምፕላይዝ አር ከሆነ ትሩ ኢምፕላይዝ ትሩ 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 ኢምፕላይዝ ፎልስ ፎልስ ነው የሚሆነው። ፎልስ ኢምፕላይዝ ትሩ ትሩ ፎልስ ኢምፕላይዝ ፎልስ ትሩ ትሩ ኢምፕላይዝ ትሩ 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 ኢምፕላይዝ ፎልስ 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 ኢምፕላይዝ ትሩ ትሩ ፎልስ ኢምፕላይዝ ፎልስ ትሩ ነው የሚሆነው። ከዛ አሁን ወደ ፋይናሉ እቺኛዋን ፋይናሏን ልንሰራ እየደረስን ነው ማለት ነው። ስለዚህ እቺኛዋ ፒ ኦር ኪው የምትባለው እዚህ ጋር ተሰርታለች። እዚህ ጋር ተሰርታ የራሷ ትሩዝ ቫልዩዎቹ ፖሲብል ትሩዝ ቫልዩዎቿ እዚህ ላይ ወጥተውላታልና ስለዚህ እንደ አንድ ፕሮፖዚሽን ወስደን ወይም ቺን ትሩዝ ቫልዩዋን የራሷን ወስደን ነው የምንሰራው ማለት ነው። ስለዚህ ፒ ኦር ኪው ኢምፕላይስ አር ስለዚህ ከዚህ ወደዚህ ኢምፕላይ ያደረግን ነው ወደኋላ ነው የምንሰራው ማለት ነው። ምክንያቱም አር ቀጥሎ ስላለ። እሺ ትሩ ኢምፕላይስ ትሩ ትሩ ነው የሚሆነው። ትሩ ኢምፕላይስ ፎልስ ፎልስ ነው የሚሆነው። ትሩ ኢምፕላይስ ትሩ ትሩ ነው የሚሆነው። ትሩ ኢምፕላይስ ፎልስ ፎልስ ትሩ ኢምፕላይስ ትሩ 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 ኢምፕላይስ ፎልስ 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 ኢምፕላይስ ትሩ ትሩ ፎልስ ኢምፕላይስ ፎልስ ፎልስ ነው የሚሆነው። እሺ እዚህ ጋር ይሄኛው ሁለተኛው ኮምፕሌክስ ፕሮፖዚሽናችን። እሺ ይሄንንም እዚህ ላይ ተሰርቶ አልቋል። ይሄኛው ፒ ኢምፕላይስ ኪው የሚለው ተሰርቶ ትሩዝ ቫልዩዎቹ እዚህ ላይ አሉ። እንዲሁም ኪው ኢምፕላይስ አር የሚለው ትሩዝ ቫልዩዎቹ አሉ። ስለዚህ በኤንድ ነው የተገናኙት። በኤንድ ከተገናኘ ደግሞ የኤንድ ህግ ምንድነው? ኤንድ ከሆነ ትሩ እና ትሩ ብቻ ሲሆኑ ነው ትሩ መሆን የሚችሉት። ሌላው ሁሉ ፎልስ ነው የሚሆነው ማለት ነው የኤንድን ስናይ። እሺ ስለዚህ የኤንድ እንደዚህ ከሆነ ቀጥታ ወደ ስራው እንገባለን ማለት ነው። ትሩ ኤንድ ትሩ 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 ኤንድ ፎልስ ፎልስ ተቀላቀለበት። ስለዚህ ፎልስ ነው የሚሆነው። ፎልስ ኤንድ ትሩ ፎልስ ነው። አሁንም ፎልስ ኤንድ ትሩ ፎልስ ነው የሚሆነው። ትሩ ኤንድ ትሩ ትሩ ነው የሚሆነው። ትሩ ኤንድ ፎልስ እዚህ ጋር አለ። ትሩ ኤንድ ፎልስ ከሆነ አሁንም ፎልስ ነው የሚሆነው። ከዛ እነኚህ ትሩ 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 ነው የሚሆኑት። እሺ ኢኩቫለንሱን አሁን እናያለን። ኢኩቫለንስ የሚባለው ትሩዝ ቫልዩ ኦፍ ዋን ኮምፓውንድ ፕሮፖዚሽን ሹድ ቢ ኢኳል ዊዝ ዳት ኦፍ ዘ አናዘር ዋን። ስለዚህ እዚህ ጋር ትሩዝ ቫልዩአቸው እዚህ ሴም መሆን አለበት። የዚህ ትሩ ትሩ ትክክል ነው። ትሩ ፎልስ ፎልስ። እዚህ ጋር ግን ትሩ ብሎ እዚህ ጋር ፎልስ ይላል። እሺ ስለዚህ አንዱ አልመጣም። ስለዚህ ሌሎች ሁሉም ሴም ቢሆኑ አይሆንም ማለት ነው። ኢኩቫለንት ሊሆን አይችልም። ምክንያቱም ፐርፌክትሊ ሁሉም ከዚህ በኩል ያለው የአንደኛው ከሌላኛው ጋር ትሩዝ ቫልዩአቸው ፐርፌክትሊ እኩል መምጣት አለበት። ስለዚህ ይሄ ኮምፓውንድ ፕሮፖዚሽን ወይም እነኚህ ሶስቱ ስቴትመንቶች የተገናኙበት መንገዱ ሁለቶቹ እነኚህ ሁለት ኮምፓውንድ ፕሮፖዚሽኖች ኢኩቫለንት አይደሉም ብለን እንወስናለን ማለት ነው። እሺ ይሄን እንደዚህ ከሰራን ካፍታ ቆይታ በኋላ ደግሞ አንድ ኤግዛምፕል እንጨምራለን ኢኩቫለንሱን ቼክ ለማድረግ። አሁንም ከኛ ጋር ሆኖ